ጤና ይስጥልኝ ውድ የማንሲቲ አዲስ ተከታታዮቻችን፣ ይህ ሳምንታዊ የማንሲቲ አዲስ የፖድካስት ፕሮግራም ነው። እንግዲህ በዛሬው ዕለት ወሳኝ የቻምፒዮን ሊግ የሩብ ፍጻሜ ጨዋታ ማንቸስተር ሲቲ ከባየር ሙኒክ በነገው ዕለት ማክሰኞ ያካሂዳል። ይህ ጨዋታ እንግዲህ በጣም በጉጉት እየተጠበቀ ነው። ስለሱ ትንሽ አጠር ያለ ውይይት እናደርጋለን። ሳሚ ፋያ፣ እንኳን ደህና መጣችሁ። እንኳን ደህና ቆየ። እንግዲህ ለመጀመር ሳሚ፣ ባየር ሙኒክ አዲስ አሰልጣኝ ቀጥሯል። እንግዲህ ኔግሌስማንን አባሮ ቶማስ ቱከልን አስፈርሟል። እሱን ትንሽ አንፕሬዲክተብል አድርጎታል ቡድኑ ከምናውቀው ፓተር ከተለመደው ወጥቶ። እንግዲህ አዲስ አሰልጣኝ፣ አዲስ ሀሳብ፣ አዲስ እቅድ ይዞ ነው የሚመጣውና ሶስት ጨዋታ አድርጓል። እንዴት ነው ይህን ሶስት ጨዋታ የምንገመግመው? የዚህ ዓመትስ የባየር ሙኒክ የቻምፒዮን ሊግ ጉዞ እንዴት ነው ማለት ይችላል? ሙሉ ጨዋታ አሸንፏል። ስምንቱንም 21 ጎል ነው ያገባው። አንድ ጎል ብቻ ነው የገባበት። በጣም ፐርፌክት የሚባል ሪከርድ ነው ይዞ የመጣው። ፒኤስጂንም አሸንፎ ነው እንግዲህ እዚህ የደረሰው እና እስኪ ከባየር ሙኒክ እንጀምር ሳሚ። እሺ ኤልያስ፣ ያው እንዳልከው ነው የሻምፒዮንስ ሊግ ምሽቶች ተመልሷል። እንደ ሲቲ ደጋፊ ደግሞ ሁላችንም የምንመኘው ዋንጫ ነው። ይሄን ዋንጫ ለማሳካት ደግሞ እንዲህ አይነት ትልልቅ ጌሞችን ማሸነፍ ይኖርብሃል። የምታገኛቸው ዩሮፕ ላይ ጥሩ ጥሩ የሆኑ ቲሞችን ነው። ባየር ሙኒክ፣ ሪያል ማድሪድ፣ በፊት ባርሴሎና አይነት ነበሩ። አንዱ ደርሶናል። ልክ ሲደርሰን የነበረው ስሜትና አሁን አንድ አይደለም። ምክንያቱም ሲቲ ከዛ በኋላ በጣም ተቀይሯል። ፎርማችንን አግኝተነዋል። ይሄ ደግሞ ወሳኝ ሰዓት ላይ ነው የተቀየረው። ከዚህም በፊት የጀርመን ቲም ላይ 7 አግብተን አይተነዋል። ከዛ በኋላም ጥሩ ነበርም በማግባቱም በመከላከሉ። ወደ ባየር ሙኒክ ስንሄድ እንዳልከው ግሩፕ ጌሞች ላይ በጣም ሁሉንም ያሸነፈው፣ ለዛውም የሞት ምድብ የሚባለው ላይ ነበረ። ባርሴሎና፣ ኢንተር ሚላን እና ቪክቶሪያ ፕሌዘን ያሉበት ምድብ ላይ ነበረ። ይህን ምድብ በአንደኝነት ምንም ሳይሸነፍ መጨረስ ማለት ትልቅ ነገር ነው። ቀጥሎም ከባድ ነበር የገጠመው ፒኤስጂ፣ እሱንም አሸንፎ ወደዚህኛው ዙር መጥቷል። ግን አሁን ምንድን ነው ያኔ የነበረው አሰልጣኝ አሁን ላይ የለም፣ ነገሮች ተቀይረዋል። በተቃራኒው ደግሞ ባየር ሙኒክ በሊጉ ደካማ ነው፣ ደካማ ሲዝን እያሳለፈ ነው። ግን ተፎካካሪዎቹ ደግሞ ከሱ በላይ መሆን ስላቃታቸው ብቻ ሊጉን በሁለት ነጥብ መሪነት እየመራ ይገኛል። እንደውም አንዳንድ የጀርመን ጸሐፊዎች እንደሚሉት በመከላከሉ በኩል አሁንም ባየር ሙኒክ በጣም ደካማ ነው። ባለፉት 16 ጌሞች 10 ላይ ጌሞች ጎሎች ተቆጥረውበታል። ወደ 6 ጨዋታ 2 እና ከዛ በላይ ነበር እየተቆጠረበት የነበረው። 5 ክሊን ሺት ብቻ ነው መጠበቅ የቻለው ማለት ነው። ይሄ ደግሞ የሚገጥመው ቲም ዩሮፕ ላይ በጣም ኢንፎርም አጥቂ ያለው ወርልድ ክላስ የሆነ አጥቂ ያዞን ሃላንድ ነው ያዞን ሲቲ ነው። ጎል የማግባት ችግር የለብንም። ስለዚህ ባየር ሙኒክ የመከላከል ክፍተት አለበት ብለን ካሰብን ኢታር ላይ ነው ጌሙ፣ ጎሎች ማስቆጠር እንችላለን ማለት ነው። ሻምፒዮንስ ሊግ ደግሞ ከዚህ በፊት እንደነበረው አዌ ጎል ሩል ስለቀረ ዋናው ጎሎችን አግብተ በአግሪጌት ማሸነፍ ነው። ስለዚህ ደካማ ተከላካይ የያዘው ሙኒክ ከጥሩ አጥቂው ሲቲ ነው። ሌላው በሌላ በኩል ማየት ያለብን በኳስ ቁጥጥር ባየር ሙኒክ በጣም ኳስ ከሚቆጣጠሩ ቲሞች አንዱ ነው። በኔግልስማን ስር ሆነ ቶማስ ቱሄልም ያው ፖዚሽን ቤዝድ ኮች እንደሆነ እናውቃለን። ስለዚህ ሌላው የጨዋታውን የሚወስነው ነገር ኮንትሮል የሚያደርገው ማን ነው። ሲቲን ዩሮፕ ላይ በዚህ ይፎካከሯል የምንለው ቲም የለም። ክሎዝ ይመጣል ካልም ባየር ነው እሱ። ሌላው ጨዋታውን ይወስኗል የምንላቸው ነገሮች ናቸው። ተጨማሪ ሀሳብ ይኖራሉ? እስኪ ፋይሰል ያለውን እይታ ደግሞ ይንገረንና መለስበታል። እሺ ሳሚ፣ አሪፍ እይታ ነው ያነሳው። እኔም ከአንተ የተለየ ብዙም ሀሳብ የለኝም። ፋያ እዚህ ላይ ጨምረ እንድታነሳው የምፈልገው እንግዲህ ሃላንድ ጀርመን ቡንደስሊጋን በደንብ ያውቀዋል። ባየር ሙኒክም ላይ በተደጋጋሚ ጎል ሲያገባ ነበር። ስለዚህ ሃላንድ ያለበት አቋም አለ። ዴብሩይን ሁሉም ፎርማችን ይዘናል እና የሲቲ አቋም ጋር ማያያዘ ከባየር ሙኒክ ጋር አሳብ መስጠት ትችላለህ? አዎ፣ ሲቲ እንግዲህ አይ ቲንክ ከአስር ጨዋታዎች ወዲህ እያሳየ አንድ አስር ጨዋታዎች ሆኑታል የሚገርም አቋም ማሳየት ከጀመረ ወደ ፎርሙ ተመለሰ የምንለው ሲቲ ማለት ነው። እና ኢቨን ኢንተርናሽናል ብሬኩ ራሱ በጣም የፈራ ነው። ኢቨን ተጫዋቾች ተጎድተውብን ሃላንድ እና ፎድን ጥሩ አቋም የነበሩ ሞመንተማችንም ይመታ ብለን ፈርተን ነበር። ምንም ነገር ምንም አይነት ነገር ሳይሆን የመጣ ነው እና እንዲሁም በጣም እያስፈራ የቲም እዚህ ደረጃ ደርሷል እና አሁን ላይ ባየር ሙኒክን መፍራት ያለብን ደረጃ ላይ አይደለንም። በእርግጥ ባየር ሙኒክ ያው ትላልቅ ተጫዋቾች ያሉትን ፒኤስጂ ጥሎ ነው የመጣው። እነ ሜሲ
እነ ኔማር እና ማፔ ያሉበትን ቲም ተከላክሎ ጎል ሳይንትን ሳይል ነው የመጣው እና ቀላል አይደለም ዲፌንሱም ጠንካራ ባይመስልም እነዚህን የመሰሉ ተጫዋቾችን ማቆም ይችላል ዲፌንስ ነው ነገር ግን እዚች ጋር ማየት ያለብን ማንቸስተር ሲቲ እና ፒኤስጂ በጣም የተለያዩ ናቸው ሁለቱ አንድ እንደምታስቀምጣቸው አስቀምጣቸው ምክንያቱም ሲቲ አሁን ባለው አቋም ሁሉም ተጫዋቾች ማለት ይቻላል ዋንጫ የሸተታቸው የሸተተው ቲም አለ አይደል እንደዚህ አይነት ቲም ነው ያየው ያለው እና በደንብ ደግሞ የተደራጀ ቡድን ነው እንደ ቲም የሚጫወት ነው የፒኤስጂም ብዙ አመትም ካየው ሩፍጻሜ ሲደርስ ማይስተር ስድስተኛ እንግዲህ ሩፍጻሜ ፋይናል ላይ የደረሰ ቲም ነውና የቻምፒዮንስ ሊግ ኤክስፒሪንስ ያላቸው የምትላቸው ተጫዋቾች አይደሉም እና በዛ አድቫንቴጅ ቲሙ ጥሩ ደረጃ ላይ ነው ይሄ ነው ማሰብ ያለፉት ጨዋታዎችንም ሳሚ የቶማስ ቱከልን ለማይት የሞከረው ነበር አንዳንድ ነገር ኤክስፐሪመንት ለማድረግ የሞከረ ያለ ይመስላል ካንሴሎን እንደ ኢንቨርትድ ለማስገባት ሳኔን ደግሞ እና ሙለርን አንዳንድ ቦታ ስዊች የማድረግ አንዴ ዊድዝ እንዲይዝ አንዴ ወደ ማል እንዲገባ እንደዚህ ቲሙ ላይ የሆነ ኤክስፐሪመንት ነገር ይታያል ሲቲ ደግሞ በአንፃሩ በጣም ፎርም ላይ ነው ዴብሮይን በጣም ቶፕ የሚባል አቅም ላይ ነው ያለው ሃላንድም አሁን ከጉዳት መጥቶ እንግዲህ ባለው ጥሩ ፎርም ላይ ባልነበረበት ሁላ ሰዓት የሚገርም ጎል አግብቶም ጨዋታውን መቀየር የሚችል አቅም እንዳለው አሳይቷል እነ ስቶንስ ምንም በሲቲ በኩል ይሄ ነው የሚባል እንከን ያለው ነገር የለም በጣም ጸድት ያለ ተከላካይ መስመር አለን አማካዮቻችን በጣም ሶሊድ ናቸው ሮሪ ስለዚህም ጨዋታ ተጠይቆ በብቃት ማለፍ ምን ይችላል ጨዋታ እንደሆነም ተናግሯልና አሁንም ፕሪማቹንም ያየን የሩበንና የፔፕል ያው ባላንስ የሆነ ጨዋታ ይሆናል ሲቲ ኳስ ይዞ ለመጮት ይሞክራል አንዳንድ ዲቴሎች ነው ፋያም ሲል እንደነበረው ዲቴሎች ናቸው እንደዚህ አይነት ነገር የሚወስኑት በደንብ በጣም ረጅም ትልቅ ርቀት ያላቸው ቡድኖች ስላልሆኑ ማለት ነው ሚስቴክ የሚሰራ አንዳንድ ነገሮች የሚሳሳት እናም ያገኘውን የማይጠቅም እንደዚህ አይነት ነገሮች ናቸው ማተር የሚያደርጉት እና የሲቲን ሳቋም ሳሚ እሺ አሁን ካልከው አንፃር አድርጌ ልጀምርልህና ቀደምም ያልኩት ነገር አለ ማን ነው ጌሙን ኮንትሮል የሚያደርገው የሚለው ሊወስኑ ይችላል ብያለሁ ግን ምንድነው ይሄንን እንድሊያረጋግጥ ሁለቱም ቡድኖች ኳስ ተቆጣጥሮ መጫወት የጌሙን ፌዞች እያንዳንዱ መቆጣጠር የሚፈልጉ አሰልጣኞች እንዲሁም ስብስብ ያላቸው ናቸው ግን ቻምፒዮንስ ሊግ ደግሞ ይለያል ምክንያቱም ከዚህ በፊት እንዳየናቸው በውድድሩ የቶርናመንት ቡድኖች የሆነ ኢንዲቪዥዋል ብሪሊያንስ ያለው ቡድን ነው የሚያሸንፈው ለምሳሌ ማድሪድ ቻምፒዮንስ ሲሆን አይተናል ፖርቶዋ እና ቤንዜማ ናቸው ፋይናል ድረስ ያደረሱት የሆነ ዲሳይሲቭ የምትላቸው ሞመንቶች በሁለቱ ነው ያለፉት አሁን እኛ ኬቨን እና ሃላንድ ሲደመሩ ጎል የሚሰጡ ልጆች አሉ ከምንም ጨዋታው ላይ ጥሩ ባልሆኑበት ሁኔታዎች እንኳን ወደ ጎልነት ጨዋታውን ቀይረው የጌሙን ሙሉ ሞመንተም መቀየር የሚችሉ ተጫዋቾች ይዛናል ስለዚህ ሙሉ 90 ደቂቃ ኮንትሮል ያደረገ ያሸንፋል እንል አንችልም ምክንያቱም የጥሎ ማለፍ ጨዋታ ነው የሆነ ሰዓት የሚፈጠር ኬዎስ በዛ የሚወሰንም ሊሆን ይችላል ግን ከክለቦቹ አጨዋወት አንፃር ስናየው ሁለቱም ተረጋግተው የመጀመሪያም ጌም እንደመሆኑ ባየር ሙኒክ አሁን ቸኩሎ ላጥቃ ምናምን ብሎ ላይጮት ይችላል አዌይ ስለሆነ የሚመጣው ሲቲም ደግሞ በፔፕ እንደምናየው ብዙ ጊዜ መረጋጋትን የሚመርጥ ኮች ቴምፖን እንደዛ የሚመርጥ አይነት ቡድን ነው ባጨዋወት ረገድ ያው እንዳልከው ቶማስ ቱኸል ሌላ ነገር እየሞከረ ነው ገና አሁን ተገማችነት የለውም አንደኛው እዚህ ላይ ሌላ ዜና ቀድም የሰማ ነው አለ ቹፖሞቲንግ በጉዳት ምክንያት አይኖርም የሚል ስለዚህ ያ ደግሞ የበለጠ ባየር ሙኒክን እንዳትገምተው ያደርጋል ክሬቲቭ አሰልጣኝ ነው ብለዋል ፔፕ አሁንም ፕሪማቹ ላይ እያየን ነበር በጣም ክሬቲቭ አሰልጣኝ ነው ወልስ ላይ ነው የሚጫወተው ሳዲዮ ማኔ ሊያስገባ ይችላል ሰርጂ ግናብሪን እንደዛ ሲያደርግ አይተናል ቶማስ ሙለር አክቹዋሊ ሳዲዮ ማኔን ካስገባው አይ ቲንክ እኛ ከጉዳቱ ይልቅ እኛ ነን አይ ቲንክ ማንጠቀመው ብዬ አስባለሁ በጉዳቱ ማኔ ጊዜ ሲቲ ላይ ጥሩ ሪካርድ ነው ያለው ስለዚህ እነዚህ ነገሮች ደግሞ ሌላ አንተ እንደ አንፕሪዲክታብሊቲ ይሰጡታል ለሙኒክ በእኛ በኩል ያው አሁን ላይ ፔፕ ከጥቂት ጊዜያት ወዲህ ጆን ስቶንስ ነው ደማል እንዲገባ አድርጎ በኋላ ሶስት ሴንተር ባኮች
እሱ በጣም ሴፍ አርጎናልና ለቻምፒዮንስ ሊግ አይነት ውድድር ደግሞ እንደዛ ስትሮንግ መሆን ዲፌንሲቭሊ የበለጠ ይረዳል። ስለዚህ ጥሩ ቡድን አግኝቷል ፔፕ፣ ጥሩ አጨዋወት መንገድ አግኝቷል። ዳይሬክት መሆን ስፈልግ በአንድ ኬዲቢ ፓስና በሃላንድ ከጀርባ ሩጫ ጎል ማግባት እንችላለን። ኮንትሮል ስንፈልግ ኢልካይ ጉንዶጋን ጆንስቶን ስራሱ በሁሉም ዲፓርትመንት እንዲሁም በክንፍ በኩል ማጥቃት ስንጀምር ጃክ ግሪሊሽ በጣም ተሻሽሏል። አንድ ለአንድ ጥሩ ሆኗል። ሪያድ ማህሬዝ እናቋለን ትልልቅ ጨዋታዎች ላይ ሌላ ተጫዋች ነው የሚሆነው። የፋያ ጃክም አለ የፋያ ፌቨራይት ነው ጃክ ግሪሊሽ። ስለዚህ እነዚህ እኔ ወደ ሲቲ በቃ ልቤ ጥሩ ይሄ አላለ ያሸናፊነት ስሜት እንዲሰማኝ የሚያደርገው እነዚህ ነገሮች ሳስበው ደግሞ በሜዳችን ነው ፋያ ዚጋ እንድትጀምር በሜዳችን ነው በደጋፊ ከደጋፊዎቻችን በጣም ብዙ ይጠበቃል። በዘነት የቶርናሜንት ጎል ላይ በጣም ከተወሰነ ጊዜ በኋላ ቻምፒዮንስ ሊግ ላይ ያለው ድባብ የደጋፊው ራሱ በጣም እየተለየ መጥቷልና ብዙ ተቃውሞች ነበሩ ከዚህ በፊት እንደምታውቁት የፋ ላይ ደጋፊው። አሁን ላይ ግን ሞር ቲሙን ከሌላው ጊዜ በተለየ ኢቭን ባስ ራሱ ሲመጣ ውጪ ላይ አቀባበል የተለየ አትሞስፌር ኢታር ላይ እየተፈጠረ ነውና ያ እንደ አድቫንቴጅ ነው። ሌላው የተወሰኑ አድቫንቴጆች አሉ ሌላው ለሲቲ። አንደኛ በሜዳው መጫወቱ የመጀመሪያውን ጨዋታ እንደመጥፎ አላየውም፣ ምክንያቱም ቻምፒዮንስ ሊግ ነው እንዳልከው አዌይ እንደ ሆም የሚባል ነገር ስለቀረ እዚሁ ጨዋታውን ገንደ ብዙ ጎል አስቆጠረ መሄድ ይችላል። ትልቅ አድቫንቴጅ ይሄ ነው። ኢታር ደግሞ በዚህ ሲዝን ላይ ለሁሉም ቲሞች አስፈሪ ሜዳ ሆኗል። ሁለት ሶስት ጨዋታ አልተሸነፍንም አይ ቲንክ በዚህ ሜዳ ላይ እና እሱ አድቫንቴጃችን ነው። ሌላው አድቫንቴጃችን ደግሞ እንግዲህ እንዳልከው ሃላንድ ባየር ሙኒክ ላይ ከዚህ በፊትም 5 ጎሎችን አስቆጥሯል። ያም ዶርትመንድ ሆኖ ነው እንደዛ ያደረገው። አሁን ደግሞ ሲቲ መጥቶ በደንብ የሚያውቀው ቲም ላይ የጀርመን ቲሞች በደንብ ያውቃቸዋል ብዬ አስባለሁ። ባየር ሙኒክን ጨምሮ ተከላካዮቹ እንደ ፕሪሚየር ሊግ ዲፕ የማይከላከሉ ክፍተት የሚፈጠርበት ሊግ ነው እና ያኛው አድቫንቴጅ አለን በበቂ ሁኔታ። ጃክ እና ደግሞ ማሬዝ ደግሞ እነሱን ብናነሳቸው ደስ ይለኛል። ማህሬዝ እንግዲህ ቻምፒዮንስ ሊግ ላይ ብዙ ጊዜ እንደምናየው ነው በጣም ኢንጆይ ያደረገ የሚጫወተው በደም ፐርፎርም የሚያደርግበት ነው። ጃክሪሽ ደግሞ በሁሉም ነገር በመከላከልም በማጥቃትም በሁሉም ረገድ ኳስ አይቀማም፣ ድሪብል ሲያደርግ በጣም ሽኑ ጎል ማግባት እየጀመረ ነው፣ አሲስት እያደረገ ነው። ስለዚህ እነዚህ ዊንገሮቻችን ነገ በጣም ብዙ ነገር ይጠበቅባቸዋል። እንግዲህ ጨዋታችንም ፕሮግራማችንን እያጠቃለልን ነው። እስኪ ግምት ያው ወደ ግምት እንሄድና እንግዲህ ቻምፒዮንስ ሊግ እንደዚሁ በቀላሉ በሰፊ የምትገምተው ውድድር አይደለምና በጠባብ ውጤት 2-0 እናሸንፋለን ብዬ ነው ማሰብ። ሃላንድ ያገባል ያው ኦፍኮርስ ሃላንድ ሳቪ ምን ተላው ካሪም ካንዳንድ ነገሮች ሳያይዞ ሙኒክም ያገባ ይመስለኛል። 3-1 ያልቃል ብዬ የሪም ተምስ ያገመት እንደዛ ነው። ሙኒክም ትራንዚሽን ላይ በጣም ጥሩ ናቸው፣ በብዙ መልኩ ሊያገቡ ስለሚችሉ 3-1 ሳሚና እኔ 3-1 ገምተናል። እንግዲህ ተመልካቾቻችን መልካም ድል ለሲቲ፣ እናሸንፋለን በእርግጠኝነት ብለን እናስባለን። መልካም ጨዋታ። አስተያየታችሁን ስለ ጨዋታው የሚሰማችሁ ነገር ኮሜንት ላይ ማስቀመጥ ትችላላችሁ። ድል ለማንቸስተር ሲቲ።